ሰላም ቅዱሳን የጽዮን እናት አገልጋዮች እግዚአብሔር የተመሰገነ ይሁን። እንደገና እድል አግኝቼ ከእናንተ ጋር ዛሬ የእግዚአብሔርን ቃል በጸጋው ከእናንተ ጋር ለመከፋፈል ይህንን እድል ስላገኘው ስለጋበዛችሁኝም የዚህ አገልግሎት ኃላፊዎች ጌታን አመሰግናለሁ። ይህንን ሳምንት በእግዚአብሔር ቃል አብረን ከኔ ጋር እንቆያለን። ጌታ ጸጋውን ያበዛልናል፣ እግዚአብሔርም ይናገረናል። ክብር ሁሉ ለአምላካችን ይሁን። እኔ ሄኖክ ወንድማችሁ ኮሪንጅ ካውንቲ ነኝ። ዛሬ ልንካፈለው በውስጤ ያሰብኩት ከክርስቶስ ጋር መኖር ከጌታ ጋር መኖር በሚል ነው። አብረን እንጸልይና ወደ ቃሉ እንገባለን። እግዚአብሔር አምላካችን ሆይ እጅግ አርገን እናመሰግናለን። ጌታ ሆይ እስከዛሬ ያልተለየህን አብረን ያለህ ሁሉ ጊዜ የምትረዳን የምትደግፈን የምታስተምረን የምትመክረን በመንገዳችን ሁሉ ቀናውን መንገድ መርጠህ የምትመራን እረኛችን ነህና የዘላለም አባት እግዚአብሔር አሁንም ስምህ ከዘላለም እስከ ዘላለም ከፍ ከፍ ይበል። አባት ሆይ እነሆ ዛሬም ጌታ ሆይ እኔን በፊትህ እግዚአብሔር ሆይ በጸጋ ዙፋን ፊት አስቀምጣለሁ። ወገኖቼንም በጸጋ ዙፋን ፊት አስቀምጣለሁ። ለኔም ለአንደበቴ ጌታ ሆይ ቃልህን እንድታስቀምጥ በወንድሞቼም በእህቶቼም ጆሮ ላይ ደግሞ እግዚአብሔር ሆይ ቃል ወደ ውስጥ ገብቶ መኖሪያ ስፍራ አግኝቶ እግዚአብሔር ሆይ ለመለመ መስክ የለመለመ እግዚአብሔር ሆይ የሚያፈራ ግራውንድ እንዲሆን ጌታ ሆይ ቃልህ እንዲሰራብን ዘላለም አባት እግዚአብሔር ሆይ እያንዳንዳችንን በፊትህ እናቀርባለን። የሚሰራው ቃልህ ሁለት አፍ ካለው ሰይፍ የተሳለው ቃልህ እግዚአብሔር ሆይ እያንዳንዳችንን እንዲነካ እኔንም እንዲነካ እግዚአብሔር ሆይ በኢየሱስ ክርስቶስም እንጸልያለን። ጊዜውን ባርክልን በኢየሱስ ክርስቶስ ስም አሜን። ወገኖቼ ዛሬ መነሻ እንዲሆነን እግዚአብሔር ቃል የማነበው የሚገኘው በማርቆስ ምዕራፍ 3 ቁጥር 13 ላይ ጀምሮ ያለውን ነው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ። ወደ እርሱም ሄዱ ከእርሱም ጋር እንዲኖሩና ለመስበክ እንዲልካቸው፣ ድዌዎችንም ሊፈውሱ አጋንንትንም ሊያወጡ ሥልጣን ይሆንላቸው ዘንድ 12 አደረገ ብሎ ይናገራል። እስከ 15 ያለው ክፍል ወገኖቼ ከዚህ ክፍል ውስጥ ፎከስ አድርጌ ልናገርበት የፈለግኩት ከእርሱም ጋር እንዲኖሩ የሚለው ነው። ክብር ለእግዚአብሔር ይሁን። ወገኖቼ ዛሬ በዚች በመትኖረኝ አጭር ጊዜ ከክርስቶስ ጋር መኖር ከጌታ ጋር መኖር ብለን ስንካፈል መጀመሪያ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ሲመርጥ ወደ እርሱ ሲጠራ መጀመሪያ ያደረገው ማርቆስ ሲገልጸው ሌላዎቹ የወንጌል መጻሕፍት ከገለጡበት ለየት የሚያደርገው የመጀመሪያው ነገር የደቀ መዛሙርቱ የተሰጣቸው ትምህርት ወይም ደግሞ የተሰጣቸው የሥራ ድርሻ ሳይሆን ከእርሱ ጋር መኖራቸው ነው። ወገኖቼ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን የስ ለሥራ ይፈልጋቸዋል። የስ ወንጌሉን ለብዙዎች እንዲያደርሱ ወደ ዓለም ሁሉ እንዲሄዱ በኋላ በሌላ ክፍል ላይ እንደምናነበው ዲስፓች ሲያረጋቸው ወይም ለግሬት ኮሚሽን ሲለያቸው እናያለን። ነገር ግን ከሁሉ የሚቀድመው ከሁሉ አስፈላጊው ነገር ሰው እግዚአብሔር መጀመሪያ የሚጠራው ከእሱ ከክርስቶስ ጋር
ከልጁ ከክርስቶስ ጋራ ሪሌሽንሺፕ እንዲኖረው ነው። ጥብቅ የሆነ ወዳጅነት እንዲኖረው ነው። ጥብቅ የሆነ መገናኘት እንዲኖረው ነው። ያ ክርስቶስ ዛሬ ወደዚህ ወደ እርሱ እንድንመጣ ከእርሱ ጋራ ሁሉ ጊዜ አብረን እንድንሆን አንዳንድ ጊዜ በአገልግሎት ቢዚ ስንሆን በተለያዩ ስራዎች ቢዚ ስንሆን ነገሮች ሁሉ ለክርስቶስ በሚመስሉ ስራዎች ስንጣደፍ ወይ ለወንጌል በሚመስሉ ስራዎች ስንጣደፍ አንድ የምንረሳው ነገር ግን ከክርስቶስ ጋር እለት እለት አብረን መሆናችንን ቼክ ማረጋችን ሊሆን ይችላል። ወገኖቼ አካባቢያችን ያሉ ነገሮች ብዙ ጊዜ የመጮህ ቴንደንሲ ያላቸው ካልተገኘንባቸው ስራ ቦታ ብንቀር ስልኮች ሊጣሩ ሰዎች አለቆቻችን ሊፈልጉን በራሳችን ስልክ ባይሆን በቤተሰብ ስልክ ሊፈልጉን ይችላሉ። ከጓደኞቻችን ብንጠፋ ጓደኞቻችን በስልክ ጥሪ በተለያየ አይነት መንገድ ሊፈልጉን ይችላሉ። ከእግዚአብሔር ልጅ ከኢየሱስ ከመንፈስ ቅዱስ ስንርቅ በጣም የሚጮህ በጣም የሚንጫጫ ድምጽ ዓለም እንደምታረገው የሚያረግ ድምጽ ግን አይደለም። መንፈስ ቅዱስ በተለያየ መንገድ በቀስታ ድምጽ ና ልጄ ህብረት እናድርግ አብረን እንሁን ፈልጋለሁ ሊለን ይችላል። ያንን ድምጽ ግን ሰምተን ሪስፖንስ ካላደረግን ያ የልጅነት ያ የፍቅር ግዚያችን እንደዳን ግዜ የነበረው አይነት ፍላጎታችን በውስጣችን ከጊዜ ወደ ጊዜ በመቆየት ሊሸረሸር ይችላል። ዛሬም ጌታ የሚናገረን ከሱ ጋር ሁሉ ጊዜ በኮሚኒያል ብቻ ሳይሆን በግልም ህብረት እንድናረግ ነው። እግዚአብሔር ያ በግል ከሱ ጋር የምናጠፋውን ጊዜ ይናፍቃል። ያ እሱ ሲናገረን የምንሰማበትን ጸጥ ያለውን ጊዜ እግዚአብሔር ይፈልጋል። ወገኖቼ እስቲ እንደ አንድ ምሳሌ ላሳያችሁ። ልጆች የወለድን ይህ ሊገባን ይችላል ይበልጥ። ልጆቻችንን ከወለድን አሳድገን ከነሱ ጋር ባንኖር የሚያስፈልጋቸውን ነገር ብቻ ብንልክላቸው የሚበሉት የሚጠጡት ባይጎልባቸው ሼልተር ቢኖራቸው ሁሉ ነገር አሟልተናል ብለን ልጆቻችንን ግን ከነሱ ጋር ጊዜ ባናጠፋ በአንድ ቤት ባንኖር ልጆቻችን ምናልባት my dad is a provider ሊሉ ይችላሉ። my mom is a provider ሊሉ ይችላሉ። ያ provider መባል ያ ሁሉን ነገር አሟልቶልኛል መባል ከነሱ ጋር የምናጠፋውን ጊዜ ሊተካው ይችላል ወይ? ወገኖቼ መቼም ይሄ ግልጽ ነገር ነው። በማጣትም ቢሆን ከልጆቻችን ጋር አብረን የምናሳልፈውን ጊዜ የመሰለ ነገር የለም። እግረ መንገዴን ለወላጆች የምናገረው ነገር ቢኖር ወገኖቼ ልጆቻችን ከምንሰጣቸው ነገር ይበልጥ እኛን ይፈልጉናል። አንድ ጊዜ አጭር ድራማ ተሰርቶ የሆነች ህፃን ልጅ በቸርች ውስጥ ነው ያየሁት። ህፃኗ አባቷ ጋር ትመጣና ዳዲ ሂሪ ሳመኒ ትለዋለች። what is it ይላታል። this is $25 what is it my son my daughter silat i just want to buy 1 hour from you i know you get paid $25 an hour አለች። በጣም ልብ የሚነካ ድራማ ነበር። አባት በስራ ምክንያት ቤት ውስጥ አይቀመጥም ሁሉ ጊዜ ውጪ ነው የሚውለው በስራው ቢዚ ነው ሁለት ስራ ይሰራል
ልጅ ግን ናፍቃ አብራ ኳሊቲ ታይም ማሳለፍ ፈልጋ ስላልሆነላት ከሚሰጣት የኪስ ገንዘብ አጠራቅማ 25 ብር ሲሞላላት she's trying to buy an hour and saat kabatwa litgeza wesenech wegenoche inde walaj yihinnelachuhallo egzabier demo inde abat inya degmo inde lijoch getachin degmo inde wadaj inde abat inde gwadenya inya walajoch honen lijochachinin የምንፈልገውን ብቻ ሰተናቸው የሚፈልጉትን ካገኙ በኋላ ከኛ ዞር ቢሉ ምን አይነት ስሜት ይሰማናል? አምላካችንም የዛ አይነት ስሜት የሚሰማው ይመስለኛል። ይፈልገናል። ከሱ ጋር አብረን ሁሉ ጊዜ እንድንሆን ይፈልጋል። ወገኖቼ ከእግዚአብሔር ጋር የምናጠፋው ጊዜ በአገልግሎት ከምናጠፋው ጊዜ ይበልጣል። እውነት ነው እግዚአብሔርን ማገልገል በጣም የሚያረካ በጣም ሳትስፋይንግ የሆነ ትልቅ ስራ ነው። እግዚአብሔር ግን አብረነው ጊዜ ካላሳለፍን አብረነው ከሱ ጋር ካልሆንን ያንን ጊዜ በአገልግሎቱም ውስጥ ሆነን ይናፍቀዋል። የተመረጥነው ባለን በውስጣችን ባለው ኳሊቲ በውስጣችን ባለው ታለንት ወይም ደግሞ ልናረግ በሚንችለው እግዚአብሔርን በሰጠን ጸጋ ውስጥ ባለው ነገር አይደለም። እግዚአብሔር የሚፈልገው አሁንም ልጅና አባት ያለውን አይነት ሪሌሽንሺፕ ሁሉ ጊዜ ከሱ ጋር እንዲኖረን ነው። ጌታ ኢየሱስ ክርስቶስ ይህንን ያደረገው ከደቀ መዛሙርቱ ጋር አብሮ ጊዜ ወሰደ። አብሮተኛ አብሮ ተነሳ አብሮ ወክ አደረገ። በሄዱበት ሁሉ አብሮ ሄደ። ስካለም ፍጻሜም ከናንተ ጋር ነኝ አለ። ዛሬም እግዚአብሔር በመንፈሱ ከኛ ጋር ነው። ያቀስ ብሎ የሚናገረው ድምጽ ዛሬም በመንፈሱ ከኛ ጋር አለ። ይሄንን እግዚአብሔር ሁሉ ጊዜ ሰጠን። የኔና የእግዚአብሔር ጊዜ ብለን የምንለይለት ጊዜ ያስፈልጋል። የሚሻማ ብዙ ነገር አለ አውቃለሁ። የሚሻማ ብዙ ስራ አለ። ግን ረጋ ብሎ ለሚናገረን በውስጣችን ቀስ ብሎ ድምጽ ለሚያሰማው ለመንፈስ ቅዱስ ውስጣችን ተከፈት። እግዚአብሔር የሚናገረው ዛሬም ኑ ነው። ዛሬም ጊዜ አብረን እናጥፋ ነው። ክብር ለእግዚአብሔር ይሁን። ወገኖቼ ከጌታ ጋር በመኖር መነካካት አለ። ማዛችን እሱን እንዲሸት አንደበታችን እሱን እንደሚናገር የሚያወራ አስተሳሰባችን እሱን እንደሚያስብ የሚያስብ አረማመዳችን እሱን እንደፈቀደ የሚራመድ ወገኖቼ ህይወታችንን ያደርጋል። የእግዚአብሔር ልጅ ኢየሱስ ደቀ መዛሙርቱን ከሱ ጋር እንዲኖሩ እንደጠራ ዛሬም ለተለተ ከሱ ጋር እንድንሆን ከሱ ጋር እንድንኖር በማለዳችን ከሱ ጋር ጌታ ሆይ ካንተ ጋር ስለሆንኩ አመሰግናለሁ እየጋበዝነው በህይወታችን አንተ ቀደም አንተ ምራ አብሮ ህልውና ይስማኝ አብሮነት ይስማኝ እየተጫወተን ከጌታ መንፈስ ቅዱስ ጋር በስራ ቦታችን ከጌታ መንፈስ ቅዱስ ጋር እየተጫወተን ከልጆቻችን ከቤተሰቦቻችን ጋር ስንሆንም ከመንፈስ ቅዱስ ጋር እየተጫወተን ወገኖቼ ህልውናውን በሁሉ ስፍራ እየጋበዝን ትልቁን ስፍራ ለሱ እየሰጠን ህይወታችን ሁሉ ጊዜ በዚህ ተጠቅሎ መኖር አለበት። ይሄ ከጎደለን ወገኖቼ አገልግሎታችን ኑሯችን ስራችን ሁሉ ከንቱ ይሆንብናል። እግዚአብሔር የሚፈልገው ከሁሉ ነገራችን
እኛን ነው። ሮሚ ምዕራፍ 12 እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ራሄ ለምናችኋለሁ ይላል። የዚህ ኮንቴክስት ከቅድስና ጋር የተያያዘ ነው። ነገር ግን ሰውነታችንን ወደ እግዚአብሔር እንድናቀርብ እኛነታችንን ወደ እግዚአብሔር እንድናቀርብ እግዚአብሔር በቃሉ የሚጋብዝበትም አንደኛው ምክር ነው። ወገኖቼ እግዚአብሔር ቃል ዓለም ሳይፈጠር እንደመረጠን በኤፌሶን ምዕራፍ 1 ቁጥር 4 ላይ ይናገራል። አነባዋለሁ። ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንድንሆን ዘንድ በክርስቶስ መረጠን ይላል። ወገኖቼ ጌታችን የመረጠን ለፌሎሺፕ ነው። በፍቅር ከሱ ጋር አብረን እንድንሆን በፍቅር ከሱ በፈሰሰልን ፍቅር ደግሞ አብረን ፍቅርን ሼር እንድናረግ ነው። የኛን ስራ የኛን ሰውነት አካል ይሄ የተፈጠረው ማንነታችንን እንኳን በአካል የሚታየው ማንነታችንን አይቶ ወይም ደግሞ ከተወሰነው እድሜችን በዚች በመንኖራት ኑሮ ለተናሳካውና ለነሰራው ለንፈጽመው ካለ ነገር ጋራ የተገናኘ ምርጫ እንደሌለው እዚጋ እንመለከትበታለን። ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር ነው ዘንድ በክርስቶስ መረጠን ስለምል። ስለዚህ የተመረጠው ወገኖቼ ለፍቅር ፌሎሺፕ መሆኑን አውቀን የሚቀድመው የፍቅር ፌሎሺፕ ከክርስቶስ ጋር መሆኑን አውቀን የሚቀድመው በፍቅር ፌሎሺፕ ከእግዚአብሔር ጋር መሆኑን አውቀን ከአገልግሎታችን በፊት እግዚአብሔር፣ ከቤተሰቦቻችን በፊት እግዚአብሔር፣ ከስራችን በፊት እግዚአብሔር ከሱ ጋር ሁሉ ጊዜ ፌሎሺፕ ማድረግ እንዲሆንልን በጌታ ፍቅር እጠይቃችኋለሁ። ሌላው ሁሉ is a byproduct የሚከተል የሚቀጥል ነው። ዋናው ከክርስቶስ ጋር ህብረት ካለን ዋናው ከሱ ጋር በፍቅር ፌሎሺፕ ካለን እርሱ ጸጋ በውስጣችን እየተተረፈረፈ እንደሚፈስ ወንዝ ምንጩ እንደማይደርቅ ሁሉ ጊዜ የሚፈስ ነገር ከህይወታችን ይወጣል። ለብዙዎችም ምርካታን ጌታ ይሰጣል። ጌታ አብዝቶ ይባርካችሁ። ይህችን አጭር ቃል ጌታ በውስጣችሁ አስቀምጦ ሁሉ ጊዜ እግዚአብሔርን ማስቀደም እንዲሆንላችሁ ከነገሮቻችሁ ሁሉ በፊት ለሱ ጊዜ መስጠት በግላችሁ እንዲሆንላችሁ ጌታ እኔንም እናንተንም እንዲረዳ እጸልያለሁ። እግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር አምላክ ሆይ እናመሰግናለን ከፍ እናረጋለን። ጌታ ሆይ ይሄ የኛ ማንነት ይሄ የተዋረደው ማንነት ይሄ በኃጢአት የወደቀው ማንነታችንን ፈለከው። አንተ በፍቅር ጠራህ። አንተ አጸደክ። አሁንም እግዚአብሔር ሆይ ከምንሰራው ስራ ይልቅ ከምናረግልህ ነገር ይልቅ እኛን ፈለከ። የዘላለም አባት እግዚአብሔር ሆይ እንተረተን ይገብጡ። የዘላለም አባት እግዚአብሔር ሆይ ስራችን ከንቱ እንዳይሆን መጀመሪያ አንተን ማስቀደም እንዲሆንልን ህይወታችንን ጌታ ሆይ ወደፊት ይዘን ማቅረብ እንዲሆንልን እኔ ራሴን ይዤ በፊት ማቅረብ እንዲሆንልኝ ወገኖቼ ራሳቸውን ይዘው በፊት ማቅረብ እንዲሆንላቸው የዘላለም አባት እግዚአብሔር ሆይ የሚረዳው መንፈስ ለትለት እንዲያስታውሰን ቀስ ብሎ የሚናገረው መንፈስ በውስጣችን ሲጣራ ዛሬ እኮ ጊዜ ካንተ ጋር ወሰድኩም ዛሬ እኮ ጊዜ ካንቺ ጋር አገኘሁም ሲል እሺ የሚልብ እንድትሰጠን ኦ አምላካችን ሆይ ልባችንን እንድትቀይርልን የዘላለም አባት እግዚአብሔር ሆይ ስውር የሆነ ያንተ ሰርጀሪ የልብ ሰርጀሪ እንድታረግልን
ተለውጠን እግዚአብሔር ሆይ በፊት እንድንሆንል እግዚአብሔር ሆይ ግዜ ካንተ ጋር ባላጠፋን ግዜ ውስጣችን ጌታ ሆይ ያ ድምጽህን ሰምቶ መመለስ እንዲሆንልን የዘላለም አባት እግዚአብሔር ሆይ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ እኔንም እንድትረዳ ወገኖቼን እንድትረዳ በኢየሱስ ክርስቶስ ስም ጸልይኩኝ። አባቶ የሚበልጠው አንተን ማግኘት ነው፣ አንተን መፈለግ ነው፣ ካንተ ጋር መሆን ነው። ዘላለም አባት እግዚአብሔር ሆይ ከሁሉ የሚበልጠውን ማርያም እንዳገኘች ማርታ ማርታ ብለ ከሁሉ የሚበልጠውን በከንቱ ትደክሚያለሽ በከንቱ ትለፊያለሽ ብለ ማርያምን ከሁሉ የሚበልጠውን አግኝታለች እንዳልክ ዛሬም እግዚአብሔር ሆይ እያንዳንዳችን ከሁሉ የሚበልጠውን ከእግር ስር መቀመጥን እንድንመኝ እንድንፈልግ እግዚአብሔር ሆይ እንድትረዳ አባት ሆይ የምትሰጠውን ሳይሆን አንተን መፈለግን የምንሰጥህን ሳይሆን ራሳችንን ማቅረብን እግዚአብሔር ሁሉ እንድንለማመድ እንድታግዘን በልጅ በኢየሱስ ክርስቶስ እንጸልይ። ክብር በሰማይ ክብር በምድር ለዘላለም እስከ ዘላለም ለአንተ ይሁን በሕያው ልጅ በኢየሱስ ክርስቶስ ስም አሜን።